እመቤቴ ማርያም የምትባዩ አታዋልጅኝም እንዴ? ሙስሊም ነኝ ብቅ ብላ መጣች ማለት ነው። አንዳንድ የፕሮቴስታንት መዝሙሮች ቅንብራቸውንም አያለሁ። በእርግጥ ሰድ ናሲ ልጆችን ላሳየ ያለች ሺ አልኩ። ውሃ ሲጠማችሁ ቢታላላ ባጋራ ቦሸሌ እሳት የሚመስሉ እሳት በጣም ይንቀለቀላል። እሳት የሚመስሉ በጣም ይጮኋል። ጩኸት በጣም አለ። ሸሌ ተለለ ገለቤ ታራላባሽ ስማችን ቤተ ክህነት ቤተ አጋነት ነን። አሁን ያለ አሁን በንጽህና ነው አህዱ የሚባል ያለ የምህረቱን አመታት ዘፍጠር ጀመርን። ሰላም የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛኛው ቻናል የማታውቁኝ ቤቢ ይባላለሁ። ይህ አትሮንስ ቲዩብ ነው። በዚህ ቻናል እንግዲህ የተለያዩ ኦርቶዶክስ ነክ የሆኑ መረጃዎችን የምንለዋወጥበትና በጎ በጎ ስራዎችን እግዚአብሔር እስከፈቀደ የምንሰራበት ይሆናል ማለት ነው። ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋበዝኩኝ። ለዛሬ እንግዲህ ቁም ነገር ያስጨብጡናል ብዬ ያሰብኳቸውን ኦርቶዶክስ ነክ የሆኑ ቪዲዮዎችን ይዤ መጥቻለሁ። ላይክ ማድረግ እንዳይረሳ፣ እንዲሁም ሀሳባችሁን ኮሜንት ላይ ጻፉልኝ። ስንል ብዙ ክፍሎች አሉት። ፊት ለፊቱ አንድ ሰው ካረፈ በኋላ እሱን መለገስ ይቻላል። በዳግም ተንሳ የሚያምን ሰውስ ተነሱ ሲባል አይን ፍለጋ እንደገና እኔም ብሎ ጸዳቂ እውነት ነው። ነጻነት በቀልድ አስመስሉ ትልቅ ቁም ነገር ነው ያስተላልፈልን። አይነት ነገሮችን ስናደርግ እንደ ንቅሳት የመሳሰሉ ነገሮችን ስናደርግ ሃይማኖት ይፈቅዳሉ የሚለውን ነገር እያጣራን ቢሆን መልካም ነው። ድንግል ማርያም ትመስለኛለች። ናሲ ልጅ አለች። እሺ ብዬ ወደ እሷ ዞር ብዬ ስሄድ ናሲ ልጆችን ላሳየስ ያለች እሺ አልኩኝ። እና እሳት በጣም ይንቀለቀላል። ከዚህ የምድር እሳት በቃ የበለጠ ሁለት እጅ ይሆናል። እና በጣም ይጮኋል። ጩኸት በጣም አለ። በቃ ይኸው ልጆች እንደዚህ ነው የሚቃጠሉ። ከምድር ዓለም የሰሩት ኃጢአት ነው እንደዚህ የሚያደርጋቸው ትለኛል። ገነት እንገባለን ግን ያየሁት ገሃነባውን እኔ አሁን እኔ ከዛ እንዴት ነው የምኖረው? እንዴት ነው የሚያኖረው? በበላይ ምጣድ ነው፣ በበታይ ምጣድ ነው። ከዛ ውስጥ ገብቶ እንዴት ነው የሚኖረው? የጩኸቱ ነገር ከዚህ የምንጮኸው ሶስት እጅ ጀው ይመረጣል። የሚደንቅ ነው እውነት። እመቤታችን በረከቷ ይደርብን። ልጁ ያለበት ቦታ እንግዲህ በርሜል ቅዱስ ጊዮርጊስ ይባላል። እዚህ ቦታ እጅግ በጣም ብዙ ተአምሮች የሚፈጸሙበት ቦታ ነው። እንዲሁ እህታችንም አንድ ምስክርነት አላት። እኔ የኔን እድል የተጠቀሙበት አሜሪካን ሀገር እየኖሩበት ነበረ። ያን እድሌን ግን ሰማዕቱ ጊዮርጊስ አስመልሶልኛል። እዚህ ቦታ ላይ በጣም ተአምር ነው የሚደረጉ። ሌላ የቤተሰብ መተት አባቴ በሲኦል ነበር፣ ከሲኦል ወጥቶልኛል። የቤተሰብ ሙሉ መተት ተነቅሏል። በቃ እንደዚህ ነው እና ኦርቶዶክስ ተዋህዶ የሆነ በሙሉ ይምጣ። እኔ ከዛም ስመጣ ገና አራይቻለሁ። የመጣ ሁሉ ያመነ የተጠመቀ ይድናል። ሌላ ሃይማኖት አላልኩም፣ ምክንያቱም እስላም ሌላ ሃይማኖት አላልኩም። የመጣ ሁሉ እዚህ ቦታ የደረሰ አምኖ የተጠመቀ ይድናል። ከዛ በኋላ የመሰለውን ሃይማኖት መከተል ይችላል ብሎ አሳይቶኛል በራእይ ማለት ነው። ከምገልጸው በላይ ነው ያደረገልኝ። የሰማዕቱ ቅዱስ ጊዮርጊስ በረከት በሁላችንም ላይ ይደርብንና እንግዲህ የሚገርም በጣም ለማመን የሚከብድ ተአምር ነው በቦታው የሚፈጸመው። ሀገር ውስጥ ያላችሁ በቦታው ለመሄድ እንዲያበቃችሁ ምኞቴ ነው። ውጭ ያላችሁ ደግሞ ለቦታው ምጽዋት በመስጠት የቅዱስ ጊዮርጊስ በረከት እንዲያድርባችሁ ምኞቴ ነው። የሚመስሉ በሐዋርያ ሥራ ምዕራፍ ሁለት ላይ የነበሩ የእግዚአብሔር መንፈስ ቲራባ ጋላቦሸሬ ቴሌደገሌቤ ታራላባሽ ውሃ ሲጠማችሁ በጠማችሁ ልክ እንደምትጠጡት ሬጋልባሸሬ ቤቴሌቤሽ ናርቤገሌቤ ቴሌባታ ሬማሸር ቤጌ ቴሌሌቤሽ ኡርሃርባ ጋላቦሽ ጸልዩ ግዴላችሁ። የሚገርም ነው። ይህን ቪዲዮ ያመጣሁት የዘርፌ እንደዚህ መሆን አስገርሞኝ ሳይሆን ምንድን ነው በመሀል ላይ እሷም ሳቱን ሌላ ፓስተሮችም ሲናገሩ ትሰማለኝ። እንደዚህ ትርጉም የሌለው ቃል የሚናገሩት ምንድን ነው ማለት? እስኪ የምታውቁ ካላችሁ ንገሩኝ እስኪ ኮሜንት ላይ። እና እመቤቴ ማርያም የምትባይ አታዋልጅኝም እንዴ? እኔ ሙስሊም ስለሆንኩ ነው እንዲህ ያልኩኝ። ይቅርታ እመቤቴ ማርያም፣ እመቤቴ ማርያም የምትባዩ እኔ አታዋልጅኝም እንዴ? እኔ ሙስሊም ነኝ አታዋልጅኝም ብዬ እንደዚህ ፊል በቃ ልጅቷ ምንም አይነት ልትረዳኝ አልቻለችም። እዚህ ጋር እውነቱን መናገር ስላለብኝ ነው እንጂ በአሁን ሰዓት ያ ነገር አልፈዋል፣ ታሪክ ነው። አልሐምዱሊላ መፈተን ስላለብኝ ህፃን ልጅ አቅፋ በጣም ህፃን ልጅ ያ ሰዓት
مسيح بميجرم هنيت عند تاريك الزيعة والله أسرع يمت أتشوسات كل ما تنيت عند زاوية إنك في زوجنا بس أنا لج عند زي زوالج كقد قد على كاتني وبد في لا في قد قد على بك قبل ما تأتي مالتي ما تعرف شو على تعبت إني شيء على شيء ما تأفج هذا من سن أسا سوينا تعلو بونيال منم بك وين مبرسين مون نبربي لجوزن بلوني يطلع تادي يهني مسألة أمر تدر قولا تهتاتشين وده تواهدو عالم تاتو يقرما اللهم عالم دي الله يالك نو يورا چي سمماتشوات قديك زابهيرو دل بوناي ملسات نو مالت مفلقو سهلا مارام بابا جاجلاي لمن تلتفال لاجو انو بقبس يقبا يتقبلا چو مكارا هنسوا بايام يداوس هاي متاس متواس لمن اندي اسوا نانتا ودوست فكري نوري ابا جاجو لاي اسوا من اللات ايه بطان ستاتنو سنكوت عن ايتاتنا مقارا جاتا در قلت باكبر ممات انيانا يهراي مرواتشوني باركو اقراتشنن سلام يارقل امين اباتاتشن انجدي انيم ايمروست لبس قزيسي ملالسين برات ياكينو تليلك اوتوبس لاي منامن كوهالا بتليلك استيكارية تسهرا يما بيتاتشن مسل ديو ميلي لوچ ملاكت مسل يتلتفا يلونا سينغا ساكيو سمكينو چو اوارينا كوال چكاينا كوال زناب بك ابت امنو انديس الادنو يتنجلا تاميت بالا موق سلو هنا يهين متات موسا وچم يهين ان يوسرا چو متلتفو سا وچم ياو متفون دو هنا اباتاتشن نگرونا ماشي زفن بقدمو خي ايمانو تگار زفن يتالا نبره اهون يالهبتن بالا مات منم اني يدرو لند لاني يدرو لاني مزمور يتبالو درو ينبركوبت يهو سرات لاني زفن نو ينيو مزمور دير يچلالو فاستر تكست ميبال زماري الله كرات كرات عليني بكراس من اللبين بفيت عايزو شنا تاجر منا منا مني من زفن نبرة يا اريتم مزمور هنو من يكرات هذا من شجرة يكرات زسي منونه زسي منونه اليوم كزفن وده عندنا متوج قط موشوك اير يلونا كلاسيكال انتو okay. بوردو من منو منو يهدارو اندي بتام بتام مالت اني ياو ياو مسكر نج موزيك او ماكوالي ميجر منو داقمو النسو اندازيان تيجي استيقو كات ثانيه هنا مالس ايساتو ميجر مو موزيك او منامن بچاير لما ميوستود مرز مزمور كأورتودوكس يا مزمور زيما ايفن قتم سايكار يوسدو ወደራሳቸው የተለያየው ሙዚቃ መሳሪያ እየጨመሩ እንትን የሚሉት ነገር አለና ይሄ ነገር ግን በቤተክርስቲያን የሆነ ህግ እና ስርዓት ተዘጋጅቶ የሆነ ነገር ቢባሉ አሁን ፍቅር አለ ከቤተክነት ስማችን ቤተክነት ቤታ አጋነት ነን አሁን ያለን ፍቅር አለ አሁን በንጽህና ነው አሁን ይባል ያለ መከራ መጣ ይሄ ነው አንዳንድ ቤተክርስቲያን ዛሬ ቄስና ዲያቆን በጥይት ይማታል ይላል ሁልቀን እርቅ ነው ሽማግሌ ነው የሚያሰርቀው አንም ያሰርቃል እስቲ መጀመሪያ ቤተክነቶች እንገናኝና እስቲ ባንድ ላይ ሱሰባን ያስ አንተ ግን ነው ለን ክነቱ የሚሻረው እንኳን ይሻርነ መጀመሪያ ሀዛኛው ሳሚ እንዴው መጀመሪያኛ ሲንጥራ ቤተክርስቲያኑ መቅደሱ እንጂ በንጽህና ንግባበት መች መንጽህና ገባነበት መቅደሱ ይሄን እዚህ ሁላ እኮ ምን አብላለው እንዴው ሻምና አብላለው ነው የኛ ጸሎት እኮ ነው ቅድሜ እግዚአብሔር ቆይ ድርስ ማቆርቆሮ አይደርስ የኛ ጸሎት እኔ በዚህ ሲሄድ ማለት እና እኔ በጣም አርጀ ምናገረው እንዴው ቁመንኛ ቄሶች እንዴው እዚህ ባን እናገርኝ እንደራሴ ማለት መጀመሪያኛ ምን ይላል መጽሐፍ ላይ አንተ ካህን ወይ አንተ ያልቻልከውን ቀንበር ለሰዎች እንዳታሸክማቸው ይላል ምን ማለት ነው መጀመሪያ ህጉን ተዛዙን አንተ ስራው አንተ ወቀው ጥሩ መልእክት ነው ያስተላለፉት አባታችን ያው የካህናት እንኳን እርስ በርስ የሚጋጩት ነገር አይጠፋም መሃል ላይ ግጭት ይኖር ይችላል ሰው እስከሆነ ድረስ ነገር ግን እንደዚህ ጎልቶ የወጣ አይደለምና ያን ያክል ሃይማኖት ላይ ተጽዕኖ ያሳደረ አይደለም ህዝቡን ግን እየጎዳ ያለው ፖለቲካው መንግስት ሃይማኖት ውስጥ እየገባ ሚዘባርቀው ነገር የሆነ መፍትሄ ቢዘጋጅለት ጥሩ ይመስለኛል የዛሬዎቹ ቪዲዮዎች ይሄን ይመስሉ ነበር ቁም ነገር እንደጨበጣችሁባችሁ አልተጠራጠርም ቀጣይ እስከምንገናኝ መልካም ጊዜ